አሁን ብሔርተኛ አማራ ብሔርተኛ ሆኛለሁ። በመጀመሪያ አማራ ኪላ ጉድፈላ ጉድፈላ ደስ ብሎናል። ዋና አማራ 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 ዋና አማራ አማራ እሺ it is perfect. Reggae no some soul allo I like it. Any personally I like reggae. No? I know you like reggae. ግጥሙን ግን ማን ይጻፈው በነገራችን ላይ? እግዚአብሔርን አማራ ኪላ ከሁለት ቀን በፊት እናንተ ጋር ነበርኩኝ የሆነ ቤት ውስጥ ያ ያ you stayed በጣም long ገርሞኝ ነበር ማለት I was appreciating you. የዛን ቀለታ መጣው by the way ሴቷ ልጄ ናት ምዘፍ ነው የ15 አመት ዋው ቴንክ ዩ በጣም እና ሙዚቃውን እዛው ይኸውልህ ቢቱን እዛው ሰርቼ ምን ብዬ የዛን ቀለታ ጨርሼው እንትን አልኩትና ዋና አማራ ማለት by the way ዋና አማራ ስል የእናንተ ኦርጋኒዜሽን ሳውን አማራ አንድ ነው ሁሉ አማራ አንድ ነው አማራ አንድ አማራ ነው የሚለውን በጣም ሰሞኑን ስንጣላ ነበር አማራን የሚሉ ሰዎች ሁሉ ያልኩት ምንድነው divided we fall united we stand አንተ እቺን ኮት ታውቀዋለህ ኮቱ የማን እንደሆነ እና ያልኩት ምንድነው ላይክ አንድ ከሆነን እናሸንፋለን በአንድ ስለ አንድ አማራ ካሰብን በአማራነት ካሰብን ኢጎአችንን አስቀምጠን ሁላችንም መክሊታችን ይዘን ገባችሁ በወንድማማችነት ችግር ካለብን በውስጥ ተደዋውለን እነተኛ ለአማራ ምንቆም ከሆነ በአደባባይ እየተሰዳደብን እየተገፋፋን አይደለም ይሄ በቃ እንትን የራስን ስም ለመገንባት ገንዘብ ለመስራት ምናምን ካልሆነ ማለት ነው እና ምን ለማለት ነው አንድ ከሆነን የሚያሸንፈን የለም አማራ አንድ ከሆነ ምክንያቱም ምንድነው ያልኩትኝ say goodbye to Ethiopia hello amara divided we fall united we stand our enemy is trying to kill us take away our land this is the plan this is TPLF or PDO master plan so the whole thing is እኛ እርስ በርሳችን እንድንባላ divide አድርገው መሬታችን ለመውሰድ እኛን ለማጥፋት የመጡበት ስትራቴጂ እርስ በርሳችን ከተጣላ አንድ መሆን አንችልም ስለዚህ አንድ እንሁን አንድ አማራ ነን እናንተ ሳምሃው በጣም ሁሉ የሚወደው ስም ይዛችሁ መጣችሁ ላይክ ስሙን አሁን አንድ አማራን የሚጣላ ስሙን ካለ ያ ሰው አማራን አይወድም ማለት ነው እና አይዲዮሎጂን ያልኩኝ አይደለም ስሙ ይሄ አንድ አማራ ዩናይትድ አማራ ገባችሁ ላይክ አንድ አማራ ማለት እንደ ህዝብ ነው እንጂ እንደ ግለሰብ አይደለም ይያያል እንደ ህዝብ የተረዳሁት ካልሆነ አማራ ኪላን ተባስቻለና የእናንተንም ስፖርት ለማድረግ ሳይሆን በቃ አማራ አንድ ነንና ዩናይት እናድርግ ዲቫይድ አንሁን መንቃት አለብን መነሳት አለብን መገፋፋት የለብንም የሚል ነውና በዛ ሐሳብ ነው የሰራሁት ቴንክ ዩ መጀመሪያ ዌልካም ቱ አማራ ናሽናሊዝም ያው አይ ቲንክ ሪቮልቲንግ ኔቸር ያለው ሰው ስፔሻሊ የተበደለ ሰውን ሳይ ለዛ የሚቆም ሰው በዚህ ሰዓት የአማራን መንገድ ይመርጣል አንተ አይ ቲንክ በየርማንነትም አማራ ነው ሶ ግዴታ አሁን አይሁዶች ጀርመን ላይ ሲያልቁ መጀመሪያ ጀርመኖቹ የመጡት ለፖለቲካ ቅርብ የነበሩት ነውና ብዙ አይሁድ ንግድ ውስጥ ስለነበረ አይ በቃ እነዚህ ሰዎች እኮ ከፖለቲካ ጋር ስለተነካኩ ነው ቀጥሎ ባለሀብቱ ተመታ ኦ እነዚህ ታክስ ላይ ምናን ኢሹ አላቸው ቢኮዝ ምታስተውስ ከሆነ የስፔሻሊ ሰከንድ ወርልድ ዋር የመጣበት ትልቁ ምክንያት ዓለም ላይ ኢኮኖሚ በጣም ኮላፕስ እያደረገ ነበር እና የዛ ኮንስኩዌንስ ነበር የመሰለው ሶ መጨረሻ ድሃው እስራኤላዊ እያመጣ አይሁድ ጋር እና አይሁዱ ሆላንድ ቢሄድ ኔዘርላንድ ቢሄድ ፈረንሳይ ቢሄድ ቤልጅየም ቢሄድ እየተከታተሉ ነው የጨፈጨፉት እና የናሽናል ፕሮጀክታቸው ከትግራይም ከኦሮሞም ያለው ኃይል የአማራውን መሬት ይፈልጓል ሶ የአማራውን መሬት ደግሞ ለመውሰድ የግዴታ ሲምፕሊ ሶ ማሰብ ስላለበት ግድ እዛ የተቀመጠው ሰው መሄድ አለበት ሶ ሊቢያን በተለያየ መንገድ እና ይሄ ዳርፉር ላይ ያየነው ነው አሁን ሱዳኖች የመሬት ይሿቸውን ሴት ሰጠር ይደፈር ነበር ሰው ጥሎ እንደሄድ አካባቢውም ማለት ነው ሶ አማራው ወልቃይትም ራያም ተጨፍጭፏል ግን እንዶ የዛሬ ሚገርማችሁ የዛሬ 4 ወይ 5 ወር አንድ ኢንተርቪው ነበርንና አማራው ጠንክሮ ካልተነሳ መተከል ወይ ወልቃይት ወይ ራያ ብቻ ሳይሆን ባህር ዳር ላይም ሴፍ አይደለም የአማራ ከተሞች ሁለን ነበርና ያው ዓለም ሆኖ አሁን ታየ ወርኖ ሴፍ እሱ ብቻ አይደለም አሁን አረብ ሀገር ላይ መታዩ ከሆነ የአማራ ልጆች
እየታፈኑ ይገደላሉ፣ ገታቸው ይቆረጣል። በጣም አስቀያሚ ነው። ሶ አማራው ሴፍ አይደለም። አንድ ማህበረሰብ የጀነሳይድ ኢሹ ላይ እንዳለ ማወቅ የሚችለው የትም ቦታ ሴፍ ካልሆንክ በቃ የሆነ ጀነሳይዳል አክተር እያሳደደ ነው። ዶን ታርጌት እንትንህን ሳይሆን ታርጌት ያደረጉት ጥቅማቸው ምናምን ብቻ ሳይሆን እንደ ማህበረሰብ ታርጌት አድርገውሃል ማለት ነው። አንድ ሰው ሳውዲ አረቢያ ላይ አንድ አማራ ከተገደለ፣ ወለጋ ከተገደለ፣ ባህር ዳር ከተገደለ፣ ወልቃይት ከተገደለ፣ አዲስ አበባ ከተገደለ ታርጌት የተደረገው ስልጣኑ፣ መሬቱ ምናምን ብቻ ሳይሆን ራሱ ማንነቱ ነው። እና ይሄ አደጋ ውስጥ ነን ማለት ነው። ሶ በዚህ ሰዓት ጆይን ሁሉም ሰው ያደርጋል። ባይ ዘ ወይ እንደ ኮንሰፕት ዘፈኑም ላይ ያለው ዋና ማህራ ማለት ሁላችንም አንድ የሚያደርገን ነገር እየመጣ ነው። አንድ የሚያደርገን ኮዝ ሰርቫይቫል ነው። ሶ አም ቬሪ ሃፒ ደግሞ ደስ ይላል። አም ሪሊ በጣም አይ አፕሪሺየት የልጅህን ተሳትፎ ደስ ብሎኛል በጣም አንተም ካረከው በላይ አይ ሪሊ አፕሪሺየት ሄር ኢንቮልቭመንት ማለት ነው። ቀለል አድርጌ አላየውም እና ደስ ብሎኛል። ሀሳቡ ማናማራ አመሰራረቱ ላይክ በጣም ፓወር ያለው ማህበረሰብ ደግሞ በጣም የሚገርም አማራ የሚለው ስም ላይ አቅም አለ ማለት አማራ መሆን ከኢትዮጵያነት መሆን ይመስለዋል። ግን ለአማራ ለምሳሌ አሁን ያለው የኢትዮጵያ ካርታ ይጠበዋል። ለምሳሌ የመን ድረስ አስተዳድረናል፣ ሲሪያ ድረስ ሄደናል። ሳባ ለምሳሌ ሳባ የምንለው ቦታ ያለው እኮ ኢትዮጵያ ውስጥ አይደለም፣ የመን ነው ያለው እና የሃ ላይ ተቀምጠን እስከ የመን ገዝተናል፣ ከዛም አልፈናል። ሶ ለአማራው አሁን ለምሳሌ በዚህ ሰዓት አምደ ጽዮንን ከሞት ብናስነሳው ምንድን ነው ይቺ ካርታ በጣም ጠባብ ነች ይላል። ለምሳሌ አሁን ለኦሮሞዎች ከቦረና ነው የጀመሩት ታሪካቸው። ለኦሮሞ አሁን ያላቸው ካርታ ትልቅ ነው። ለትግራይ አክሱም፣ አድዋና ሽራ አካባቢ ላይ ለጀመረ ማህበረሰብ አሁን ያለው ካርታ ትልቅ ነው። ለአብዛኛው ማህበረሰብ ኢትዮጵያ ውስጥ ላሉ ከሲዳማና ከሀዲያ በስተቀር እና ከሱማሌ በስተቀር አሁን ያለው ካርታ እንትን ሚዩትናል ሶሪ ይቅርታ። እና አሁን ያለው ካርታ ይጠበዋል። ሶ ለአማራው እውነት ከኢትዮጵያነት መውረድ ነው ወይ ከተባለ አይደለም። እንዲሁም አማራ መሆን ማለት ትንሽ አሁን ካለው ካርታ በካርታ በጂኦግራፊ ካወራን ከፍ ያለ ነው። ለምን የትናንቱ አማራ ኢቭን በብሔር ብሔረሰብ 86 87 ነው የምናውቀው። አሁን ወደ የመን ያሉ ማህበረሰቦች እኮ አብረውን ኖረዋል። ያም ብሔር ብሔረሰብ ስናስተዳድረው ነበር። ከዛም አልፈን እኮ እስከ ግብፅም ድረስ የተጓዙ ወደ ላይም ደግሞ ከፍ ብሎ እስከ ሊቢያም እስከ የመንም ድረስ ወደ ታችም ድረስ ሄዶ ብዙ ሶማሊያም ድረስ የሄደ አቅም አለ እና አማራነት ትንሽ ይሰፋል። አሁን ካለው ኢትዮጵያዊነት ብዙ ሰው ላይ ቀበለው ሊደብረው ይችላል፣ ግን ሀቅ ነው ማለት ነው። ይሄ አሁን የማወራው 13ኛው ክፍለ ዘመን 14ኛው ክፍለ ዘመን 15ኛው ክፍለ ዘመን ነው። ለአማራው ኢትዮጵያ ይሄ ካርታ ይጠበዋል። አማራ መሆን ማለት ሜቢ ከኢትዮጵያ ከፍም ማለት ሊሆን ይችላል፣ ዝቅም ወደ ታች መውረድ አይደለም። አንደኛው እሱ። ሁለተኛው ማህበረሰቡ አሁን ጀነሳይድ የሚፈጸመው ብዙ ሰው የሚመስለው ጥላቻ ብቻ ይመስለዋል፣ ግን ጥላቻ አይደለም። ምክንያቱም አሁን አብይ ሲመጣ ካያችሁ ኦነጎቹ ሳይቀር ከአማራው ጋር አብረው ባንዲራቸውን ሰፍተው ምናምን አብረው ሲጨፍሩ ነበር። ስለዚህ ሪሊ ጥላቻው አለ ካለን ጥላቻው ይህን ያክል ነው። ጥላቻው ሳይሆን ዋናው ናሽናል ፕሮጀክት አላቸው። ናሽናል ፕሮጀክታቸው የአማራን ንብረቶች ይፈልጋል። የአማራን ንብረቶች ለመውሰድ የግድ የአማራ ንብረት ላይ የተቀመጠውን አማራ ማፈናቀል አለባቸው። ለማፈናቀል ደግሞ ዲፍረንት ታክቲክስ አለ። አንደኛው በጣም በአሰቃቂ መልክ ከገደልከው ማህበረሰቡ ነቅሎ ይሄድላል። ኦኬ። ሁለተኛው ደግሞ ቶታል ኤክስተርሚኔት ታደርገዋል። ሶስተኛው አሲሚሌት ታደርገዋል። ሶስቱም እነዚህ ነገሮች ተከታትለው አማራው ላይ ይፈጸማሉ። ብዙ ሰው አሁን አማራው በቃ ኦሮሞ ስለሚጠላኝ ነው፣ ትግሬ ስለሚጠላኝ ነው ምናምን ብሎ ጥላቻው ላይ ጥላቻው ሰራዊት ማምረቻ ነው። የፕሮጀክቱ ለምሳሌ ሰራዊት ይፈልጋል ገደል። ለምሳሌ አንድ ኦሮሞ ጎረቤት አማራ ጎረቤቱ ግደል ብትለው አይገልልህም፣ በልቷል፣ ጠጥቷል፣ ተዋልዷል። ስለዚህ ግዴታ ሰራዊት ያስፈልጋል፣ ገንዘብ ያስፈልጋል። ናሽናል ፕሮጀክትን ሰው ምንድን ነው የምታደርገው?
መጣላት አለበት ማህበረሰቡ እንዲው ጋለ ግድ የጥላቻ ትርክት አርገ በደንብ ታስተምሯል ያኔ ጎረቤቱን የሚገለው ሮሞ ፈጠርክ ማለት ነው ከዛ በኋላ ማህበረሰቡን ተፈናቀሏልና አማራው ከባድ ነገር ውስጥ ገብቷል ልክ እንደኛ ተመሳሳይ ታሪክ ያለው ማህበረሰብ አለ ካርድ የሚባል ማህበረሰብ ካርድ ቱርክ ይኖራል ሲሪያ ይኖራል ወደ ኢራንም አካባቢ ይኖራል ብቻ ብዙ አራት አምስት ሀገራት ይኖራል እና ቱርክ ለምሳሌ ዛሬ 7 አመት ካርዲሽ ማውራት በህግ ያስቀጣል ግን አገሩ የካርዶሽ ነው ኦቶማኖች እዛ የደረሱት በ10ኛው ክፍለ ዘመን ከ10 እስከ 12 ባለው ክፍለ ዘመን ነው የደረሱት ያ አካባቢ እነሱ መተው ወርሰው እነሱ ሀገር ባለቤት ሆነው ካርዱ ተገፍቶ ወጣ ካርዱ እንግዲህ 5000 ዘመን ኖሯል እዛ አካባቢ የተጻፈ ታሪክ አላቸው ህዝባቸው ያዚዲ ይባላል የሚያመልኩት እምነት አለ ወታደሮቻቸው ፓሽመርጋ ይባላሉ በጣም ጀግና ወታደሮች ናቸው እምነታቸው ትንሽ ከኦርቶዶክስ ክርስቲያን ጋር ይመሳሰላል በጣም ባህላቸው ያምራል ጭፈራቸው ምናምን ከዚህ ባለፈ በጣም ታዋቂ ተዋጊዎች ናቸው ከነሱ ጋር ታሪክ ልንገራችሁ ሞሱል ላይ አይሲስ የመጨረሻ የተመታው ሞሱል ላይ ነው ሞሱል ላይ የአሜሪካ ሰራዊት ገብቶ አልቻለም ከፍተኛ ጥቃት ከአይሲሲ ገጥሞ ሃንቪዎቹን ምናምን ጥሎ ሲወጣ ያን ጦር ተቀላቅሎ ያሸነፉት ሁለት አይል ነው አንደኛው ኖርማል የፐሽመርጋ ሰራዊት አለ የርዚ የከርዶች ናቸው ሁለተኛው 30000 አባላት ያሉት የሴት ወታደሮች አሉ ሴት ብቻ የሆነ ማለት ነው አብዛኞቹ ሴቶች ስሌቭ የነበሩ ሴክስ ስሌቭ የነበሩ ምናምን ከዛ ያመለጡ ሉዌሮች ምናምን ናቸው በታናል ውስጥ የአንደርግራውንድ ታናል ሄደው አይሲስን አንገቱን አንቆ አሸንፎታል አይሲስን ራሽ አልቻለውም አሜሪካ አልቻለውም ጀርመን አልቻለውም ዓለም አልቻለውም ያሸነፉት እነዚህ ካርዶች ናቸው ይሄ ሁሉ የመዋጋት አቅም የ5000 ዘመን ታሪክ ዕውቀት ይሄ ሁሉ የያዘ አንድ ማህበረሰብ እንዴት ተሸነፈ ነው ጥያቄው ማለት ነው እንዴት ተሸነፈ ስንል ሲምፕሊ ምንድነው ጣላቶቹን አንደርስታንድ ማድረግ አልቻለም ጣላቶቹን የሚመታበት መንገድ ስህተት ነበር ያማራው ወደኛም ትግል ኦሬዲ ጣላቱን አውቀናል ግን ቻሌንጅ ምናረግበት መንገድ ለምንከድ በኢትዮጵያ ፖለቲካ አሁን የትግራይ 600000 ሰው ተጨፍጨፎባቸው ሞቶ በጦርነት አልደረሱም አራኪሉ ያልደረሱበት ምክንያት ፖለቲካ ስለተሳሳቱ ነው አንድነት አላቸው ጎበዝ ያላቸው መሳሪያ ያላቸው ኢንተርናሽናል ኮሚኒቲ ይደግፋቸዋል ይሄ ሁሉ ተሟልቶ ጦርነት ከተሸነፍክ መስመርህ ወይም ተሄድበት መንገድ ስህተት ነው ያማራውም ትግል የዜጋ ፖለቲካ ነው የዜጋ ፖለቲካ ማለት አህዳዊነት ነው አህዳዊ ፖለቲካ ካልክ ደቡብ አይወድህም ሶማሌ አይወድህም አፋር አይወድህም ስፔሲፊካሊ አፋርና ሶማሌ ለምሳሌ 96-97% ሙስሊም ነው የሚኖረው ሁለቱ ቦታዎች ላይ አካባቢውም የእምነትም ነገር መጠበቂያም ጭምር it is not only የአድሚኒስትሬሽን ሪጅን አድሚኒስትሬሽን ብቻ አይደለም ኢስላሚክ ካልቸሮችን ምናምን መጠበቂያም ጭምር መሆንም ደግሞ አለበት ኦኬ ስለዚህ ለምሳሌ ሶማሊና ፈርሳሉ ስትል ወይ አፋርና ፈርሳሉ ስትል እምነት ጋር ሁሉ እየተጋጨ ነው ሰው ደግሞ ለእምነቱ ምን ያረጋል ይሞታል ሰው ያማራው ፖለቲካ ክልል አፈርሳሉ የኢትዮጵያ የዜጋው ፖለቲካ ምናምን ብሎ ስለሚመጣ ብሔር ብሔረሰብ ይጠሏል ሶ አማራ የፈለገ ቢሞክር ኢትዮጵያ ካልተቀበለው 4 ኪሎ ሊደርስ አይችልም ትግሮቹ 600000 ሰው ገብረው 4 ኪሎ መድረስ ያልቻሉት ሲምፕሊ ኢትዮጵያ አልተቀበለች ኦኬ ቢኮዝ 4 ኪሎ የኢትዮጵያ ሴንተር ስለሆነ ማለት ነው ለረጅም ጊዜ መጣንበት መንገድ ተሳስቷል በእኛ ትግል ውስጥ ይሄንን ስህተት ማረም የፈለገ ሰው የለም የኛ ደረጃጀት ብቻ ነው አግሬሲቭ ሁሉም ይፈራል አብኖች በትንሹ ሞከሩትና ሲገፋቸው አይኛ መዳረሻችን ኢትዮጵያ ነው ብለው ተፈፋሉ ለምን ከባድ ነው ይሉ ነው ትንሽ አስቸጋሪ ነው ሶ አሁን ያማራውስ በታሪኩ እነት ለምሳሌ ይሄ ዜጋ ፖለቲካ ኢትዮጵያስ መቼ ነበር ካልን አጼ ኃይለ ሥላሴ ከአሜሪካ እንግሊዝ ከተመለሱ በኋላ እንግሊዝ ሲያ ወይ ወያኔ ራሱ የተነሳው ሴንትራላይዝ ለማድረግ ሲሞክሩ በነበረው ይሄ ምንድነው አውራጃዎችን ሰብሰብ ሲያረጉ አንዱ አንዱ አልገዛም ብሎ ነው እርስ በርስ ባለጸ ስለዚህ ኢትዮጵያ ራሱ በዜጋ ፖለቲካ የተስተዳደረችው
ቢበዛ በደርግ 17 አመት በኃይለ ሥላሴ ጊዜ 12 አመት 30 አመት አካባቢ ኢትዮጵያ 29 አመት ላለፉት 100 አመታት ግን አማራው አማራ ሆኖ ሲዳማው ሱልጣኔት ነበር ሀዲያው ሀዲያ ሆኖ በራሱ ንጉስ ኢትዮጵያ ኢምፓየር ነበረች ነገስታቶች የራሳቸው ኪንግደሞች የራሳቸው ንጉስ አላቸው ስለዚህ በዛው ውስጥ ነበር ሶ አማራው ባይ በካልቸር ፖለቲካል ካልቸሩ ለረጅም ዘመን ለምሳሌ አምደጽዮን ሰብረዲንን ተዋግቶ አሸንፎት ወንድሙን ሾሞ ነው የመጣው ያ ማለት ፒውርሊ ፌደራሊስት ነው አማራው ወደ ኦሮሞ ስትመጣ ደግሞ አሲሚሌቲቭ ነው which is አህዳዊ ነው ቋንቋ ይጭንባል ማነት ይጭንባል ወደ ትግሬ ስትመጣ ውስጡ ያለው ማነቶች ላይ አህዳዊ ሆኖባቸው ጭኖባቸዋል አማራው ግን ውስጡ ያለው እንኳን ማነነት ፌደራሊስት ነው አገዋገው እንደሆነ ነው ያለው በማንት ቀማንት እንደሆነ ነው ያለው አርጎባ እንደሆነ አርጎብኛና አማርኛ በተፈት እጭክ ተመሳሳይ ነው ግን አርጎብኛ እንኳን አልተበላሽም አለ ሶ እነዚህ ሁሉ ማነቶች አቅፈን ማስቀመጥ ከቻለን በቃ ፌደራሊስት ነን ፌደራሊስት ሆነን እንዴት የደርግን ስርዓት ለማምጣት እንታገላለን ያ ነው ቶታል የአማራ ፖለቲካ ስለተ ሶ አንድ አማራ የፌደራሊስት ሆነ አመለካከት ይዞ አማራው ፌር ሼሩን ካገኘ ኢትዮጵያ ውስጥ ጠንካራ ኃይል ነው ከፍተኛ ቁጥር አለን በትክክል ከተቆጠረ ከፍተኛ ሀብት አለን ባይዘው እንደዚህ ተቸግሮ ኢትዮጵያ ውስጥ ካሉ 60 ሀብታሞች ውስጥ ከአንድ እስከ 60 ካሉት ውስጥ ከዘጠኙ በስተቀር ሌሎቹ በሙሉ አማራዎች ናቸው በአግሪካልቸር ሴክተር በተለው በምን አማራው ሀብት አለ ተገፍቶም ማለት ነው ስለዚህ ነፃነት ቢያገኝ አስቡ ሶ እንደ አማራ ሆነ መታገል ክልላችን ላይ የመሬት ችግር አለ አጥበውታል ማስፋት በጣም ይጠቅመናል ብሔር ብሔረሰቡ ለምሳሌ ሲዳማ የመሬት ችግር አለ አማራ የሲዳማን የመሬት ችግር ይፈታል ቢኮዝ ትናንት ሱልጣኔት ነበር ሀዲያስ ችግር አለ የታሪክ ችግር አለ መፍታት ይችላል በጣም ብዙ ችግር ሶማሌ 400 ቀበሌ በኦሮሞ ተወስዶበታል መፍታት ይችላል አዲስ አበባ ላይ ለምሳሌ ብሔር ብሔረሰቦች መፍትሄ የላቸው አማራው አዲስ አበባ ቢደርስ የክልል አመራሮችን አዲስ አበባ ላይ ቢሮ እንዲከፍቱ የባህል ማዕከላቸው እንዲቀመጥ ያደርጋል እኔ አይደለም ብለው አጼ ሚኒሊክ ሼክ ሆጀሌን አምጥተው ሸጎሌ የሚባል ሰፈር መስርተዋል አብዛኛው መሰ የአዲስ አበባ ሰፈሮች ካያችሁ ከተለያየ ብሔር ብሔረሰብ የመጡ አርበኞች በእነሱ ስም ነው የተደረገው ስለዚህ እኛም ነገም ደግሞ ይሄንን ታሪክ ነው ይሄንን መንገድ በመሄድ ፋንታ ብሔር ፌደራሊዝምን አክሰፕት አድርጎ ከመሄድ ፋንታ የዜጋ ፖለቲካ ውስጥ ተገባና 30 አመት ዳከረን ተቸገረን አሁን በእኛ በኋላ አማራ አግሬሲቭሊ ፌደራሊስት ሆነ መጣን ፖይንት ስኮር እያደረገ ነው በጣም በፍጥነት በአዴል ላይ እርምጃ ይወሰድ ተባለ ወዲያውና ያ መንገድ ከማንም አያጣላንም 4 ኪሎ ፍጥነት ያደርሰናል አለው ታንክ ዩ ዮዳ አይ በጣም አማራ ክላና አመሰግናለሁ ያ የእናንተ የአንድ አማራ ስትራቴጂም አመለካከትም ነው ጥሩ ነው ሌላው ምንድነው እንደ አንድ አማራ ሌሎቻችሁም ደግሞ ለአማራ እንጠቅማለን ብላችሁ የምትሟገቱ ሰዎች አስፈልጋችሁ ግን በዚህ ደረጃ ነው መጣት ያለባችሁ ላይክ በተለይ ፖለቲካሊ ነውኛ ምንሳተፈው መሬት ያለውንም እንረዳለን እንደግፋለን እንደዚህ እንላለን የምትሉ ሰዎች መገፋፋት አያስፈልግም ገባችሁ መናበብ ያስፈልጋል ለመናበብ ግን መጀመሪያ ማንበብ ያስፈልጋል አንብበ ቀርጸ አማራ አኪላ በዚህ ደረጃ የአንድ አማራ መሬት ላይ ያለው ነው አሁን በተናገረው በኩል ብዙዎቻችሁ ገብቷችኋል ብዬ አስባለሁ ያልገባችሁ ሰዎች ደግሞ ኢቨን አዘ ኤግዛምፕል ሲሰጥ የነበረውን ታሪክ የሚነግራችሁ እንዲ አማራው የደረሰበት ችግር በዛ ደረጃ ራሱን እንትን ማድረግ እንደሚችል ካለበለዛ ደግሞ እንደ ሌሎች ደግሞ 5000 አመት ገስተው እንደተበተኑትም ይበተናል 4 ኪሎ ላይ ለመከበር መጀመሪያ ባህር ዳር መከበር አለብን ባህር ዳር ያልተከበርክ ባህር ዳር ጎንደር ያልተከበርክ ወይም ደግሞ ያማራ ዋና ከተማ ባህር ዳር ስለሆነ እዛ ካልተከበርክ እዛ ካልተቆጣጠርክ ዘለ 4 ኪሎ ያለውን አጠፋሉ ማለት ስትል 4 ኪሎ ስትመጣ 9ኙ ክልል 10ኙ ክልል 11ኙ ክልል ነው የሚያጋጥመ ወደ ርከም ጠላም ፒፒ ነው የሚያዛጋ የሚያጋጥመ እንጂ ኦፒዲዮ ብቻ አይደለም ትልቆች ኦፒዲዮ ብቻ ሳይሆን በአደን ራሱ ዛጋ ይጠብቃል ግን ስትራቴጂው ምንድነው አሁን አማራ እንደ ብሔርተኝነት ከሆነም ምንንቀሳቀሰው እዚህ በውጭ ያለ ነው በተለይ መርሃ ግብር የሌላችሁ ወይም ሀቅ ለመናገር በግለሰብ ደረጃ
አማራን ስለምትወዱ ለአማራ ብላችሁ ምትሳደቡ ለአማራ ብላችሁ ለተቀን ሶሻል ሚዲያ ቁጭ ብላችሁ you know ሐሳብ የምትሰጡ ሁላችሁ ማስፈልጊ ናችሁ ግን ስድቡ ይቆም ንትርኩ ይቆም እርስ በርስ መጣላቱ ይቆም መጋጨቱ ይቆምና ሐሳብ ከተከና አንድ አማራ የተሻለ ሐሳብ ካላችሁ ከንጉስ ይወዳ ሐሳብ የተለየ ካላችሁ ወይም ደግሞ የበለጠ ሐሳብ ካላችሁ ቆዝቡ ሞኝ አይደለም ዝም ብሎ የሚከተል ሶ ያን ነገር ማረግ አለብን ለዚህም ነው ያሁን እንደ አንድ አማራ ያማራ ልጅ ነኝ አማራ ተወላጅ ነኝ ጎንደር ተወላጅ ነኝ አማራን በህርተኝነትን በፖለቲካ አይዲዮሎጂ የተቀላቀልኩበት ምክንያት አማራው ስለ ለኔ አይደለም ማለት ለኔ ለልጆቼ አይደለም እኔም ልጆቼም ልጆቼም አሜሪካን ያለነው ቤተሰቦቼም አሜሪካን ያለነው ምንም ጥቅም የለኝም ለኔ ፐርሰናሊ እንዳንድ ሰው ላይክ ጥቅም አላገኝም ለኔ ልጆቼ ጥቅም አያገኙ ግን አማራ ስለሆንኩኝ ለህዝብ ለአማራ ህዝብ እንዴት ነው መጥቀም ያለብኝ ራሴን እንደው እድል ሳይኖርኝ ነው ኢትዮጵያ ሁኜ ቢሆንስ ባጭ ማለት ማላቃቸው ዘመዶች እና አዝማሮች ይኖራሉ ሩቅ ዘመድ ምናምን አለ እንዴ ከወጣው 27 28 አመቴ ነው ተመልሼ አላቅም ህጅ አላቅም ሶ እኔ አሁን ምንድነው እኔ ስልጣን አልፈልግም ወርጄ እንደነ አንዳንድ ሰዎች ልዋጋ ምናምን አይደለም እኔ አመለካከት ያን አይደለም እኔ ይሁዳ ብረዳ አዳሙ የጎንደር ልጅ ያማራ ልጅ በሶሻል ሚዲያ ላይ በጣም መቆጣጣር ችያለሁ ሐሳቤን ብዙ ሰው ያንሸራሽራል ይወደዋል ስለዚህ ለትግሬውም ለኦሮሞም ለሁሉም የምችለውን ያላርጋለሁ አሁን ግን ስላመንኩበት ነው አማራ እየተበደለ ነው አማራ ታሪኩም መሬቱም እየተዘረፈበት ነው ቀደም እንዳለው ናሽናል ፕሮጀክት ተሰርቶበታል በናሽናል በፌደራል ደረጃ አማራው ላይ ተኩር ተደርጎ በውጭም በውስጥም አማራን እርስ በርሱ ለማባላት ለማጥፋት እየተሰራ ነው ያ ነገር ደግሞ መቆም አለበት ይሄን ነገር ሳደርግ ግን ኦሮሞን ጠልቼ ትግሬን ጠልቼ ጥላ እንደ ጥላቻ አትዩ ኦሮሞዎች ትግሬዎች እናንተም ኦሮሞ ፈረስት ብላችሁ እንደነ ጆዋር ማህመድ እንደነ በቀለ ገርባ እንደነ ሽመልስ አብዲሳ ታከለ ኡማ ወጣ በጣም ብዙ አራምዳችኋል ስለዚህ ያሁን ስመጣ እናንተ በመታራምዱበት ፖለቲካ እኔ ፖለቲካ ውስጥ ገብቼ ህዝቡን ለማንቀሳቀስ ነው ስለዚህ አማራ ስለሆንኩኝ ነው ለኔ ጥቅም ስለማገኝ ሳይሆን አማራ ስትሆን ግዴታም ስለሆነ ከዚህ በፊት ስታራምዱት የነበረው መንገድ አራምዳችኋል ከነ አማራ ኪላ ጋር ከነ አንድ አማራ ጋር ነው ወደፊት ስንቀሳቀስ በሐሳብ ከተላይል ድብት ልናረግ እንችላለን ልንወያይ እንችላለን ግን እዚህ ጋር ለመሸናነፍ ሳይሆን አማራን የማይጠቅም ከሆነ መከራከር ምን ጥቅሙ ምንድነው መሬት ላይ የአማራ ህዝብ የማይጠቅም ከሆነ እዚህ ጋር መጥቼ ምን ተረከው ምጨቃጨቀው ካማራዎች ጋር ምንድ በቃ ካልተስማማን በሐሳብ በቃ እናንተም በመንገዳችሁ ነው በመንገዴ ለምን እሺ ካልተስማማን አንተም ለማራ በመትሞክ በመትፈልግበት አቅጣጫ አይደል እኔም በመፈልግበት አቅጣጫ አይደል ለምን ግን ተጣልተን ለጠላት ጥብስ እንሆናለን ያ መቆም አለበት ያን አቁሙ ማለትቹ አማራ ከሆናችሁ በገባችሁ በተረዳችሁት መንገድ እየሄዳችሁ ሌሎች አማራዎችን ከነሱ ጋር መታገል ባንዳ ከሆኑ ሌባ ከሆኑ ኮንትሮል አፖዚሽን ከሆኑ አጋልጧቸው አሁን ለምሳሌ በአማራ ስም ብዙ ፖለቲካ የሚያራምዱ አሉ አይደል እንዴ እነሱ ማጋለጥ ግን አማራ ነው አማራ ብሔርተኛ ነው የሚያራምደው አይዲዮሎጂ ካልተመቻቹ ለምን ሰውየው ጋር ግብግብት ይዛላችሁ ይሄኮ ነገ ከነገ ወዲያኮ ሁለታችሁም ሶስታችሁም አራታችሁም በፓራሌል የሆነ መንገድ ይዛችሁኮ ሂዳችሁ መረሻችሁ አንድ ሊሆን ይችላል እና ይሄ ነገር መቆም አለበት አማራ ኪላ በጣም አመሰግናለሁ እንግዲህ እኔ ብሔርተኝነት ዝቀላቀል ልሳደባለም የመጣሁት ወይም ደግሞ ኦሮሞ ላስለቅስ አይደለም ትግሬ ላስለቅስ አይደለም አማራ እንደዚህ አይነት ስነልቦና የለውም አማራ አትግደሉን ርስታችን ይከበር ኢትዮጵያ በርግጥ ቅድም አማራ ኪላ ካሉ ጋር መስማማው ለአማራ ኢትዮጵያ ጠባብ ነው
በዛ በጠባብነት መንገድ አንዩ ወይም ደግሞ አሁን ከሌን ካልደገፍክ ከሌን ካልደገፍክ ያማራ ጣላት ነው የተባባን አንወነጃጀል በሐሳብ እንወያይ በውቀት እንወያይ እታች ያለው እኮ ህዝቡ ይከተላል እና አመሰግናለሁ ወንድማችን ታንክ ዩ እስኪ ኩዊን ጎንደሬዋ ሰላም እንዴት ነሽ ኩዊን አንዳንድ ሰው እዚህ ጋር ገብቶ እኮ ቤቢ ሲተርም እኮ ነኝ ታቃላችኋል አማራክ ላይ ከፈለኝም እንጂ ይተኛል እኔ አለሽ ኩዊን አለ አይሰማ አሁን ነው መጣ እንዴት ነሽ አለ እሺ ምን ልታዝ አይ ማለት ከቶፒክ ተነስቼ አንድ መሆን አለበት አማራውን አንበሚለው በሐሳብ ልዩነት ግን መከባበር ቢኖር በሚለው ስማማለሁ ግን ይህ ነገር ማለት ነው እንደዚህ አይነት መፍትሄ ሊያገኝ የሚችለው አሁን እዚህ ጋር እንትን ላይ ያለው ማለት ነው እንደነ ማረግ ማረግ የሚባል እንደነ ቹቹ የጉራጌ ኤሊቶች ግን በአማራ ስም የሚነግዱ ማለት ነው እነሱ ሲወገዱ የአማራ ልጆች መግባባት ይችላሉ አሁን እኛ የተቸገርነው የአማራ ልጆች በደም አማራ ያልሆኑ ግን እንደ ቁራ ስለጮሁ ብቻ የአማራ ልጆችም ይከተሏቸዋል ስለዚህ እኔ እንዳንድ አማራ ተወላጅ ማለት ነው የሌሎችም አይ ማሐረግ ይወልሽ ማሐረግ አማራ ነው ኖ አይደለም ኖ ኖ ኖ እኔ ስለማቀ ነው ይሁዳ ኦኬ አንዴ ኩዊን አንዴ ይቅርታ አሁን የወርድነስ መጥራቱ አስፈልጋለሁ ኖ ኖ ኦኬ እዚህ ጋር ነው መጠራት ስላለበት ነው ሴረኛ ነው እሱ ነው እንደዚህ ያደረገ ያለ አማራ ልጆች እኔ ቋንዴ አንዴ ኩዊንዬ ምንም ችግር የለም ባንቺ ካንቺ ጋር መስማማ አሁን ዘመድኩን በቀለ ኦሮሞ ነው ራሱ ተናግሯል ኦሮሞ ከሆነ የአማራን ብሔርተኝነት መቀላቀል መምራት በእርግጥ በኢትዮጵያ ውስጥ ለሚንቀሳቀሰው ግን የሚነግደው በአማራ ነው ያ ደግሞ የአማራን እኔ ግን እንደ አማራ ብሔርተኛ እሱን አልከተልም እሱን የሚያራምደውን አጀንዳ እበትናለሁ የሚከተሉትን ሰዎች ግን ምንም ማድረግ አልችልም ያ የአማራ ስነ ልቦናም ነፃነት ነው ግን ማሐረግ እኔ እስከማውቀው ድረስ የሚያራምደው ምናልባት ላይስማማሽ ይችላል የሚናገረው ላይስማማሽ ይችላል ማሐረግ ጉራጌ ነኝ አላለም አማራ እንደሆነ ተናግሯልኝ አሁን ቹቹ ጉራጌ ነው ጉራጌ ነው ጉራጌ ብቻ ሳይሆን እብድ ጉራጌ ነው ላይክ ክሬዚ ነው በአማራ ስም አውቆ ኦሮሞን ትግሬን የተሳደበ እኛን የሚያስጠቁር ነው ስለዚህ እሱን አንቀበልም ከአማራ ብሔርተኝነት ቹቹን አላስገባውም እንኳን ለአማራ ብሔርተኝነት ለጉራጌ ብሔርተኝነትም አይፈልጉትም እሱና አንድ ሰው ግን አማራ ነኝ ብሎ ከመጣ አመለካከት ቅድም እኮ ብለሻል የተለያየ አመለካከት ከሆነ መቻቻል አለብን ብለሻል ማሐረ ግን መቻል እንጂ መረጃ ካለሽ ፍጹም መረጃ አማራ እንዳልሆነ መረጃ ካለሽ ያንን አምጭና እኔ መረጃ አለኝ መረጃ ስላለኝ ነው እሱም መረጃ አማራ ስላልሆነ አይውልክ እኔ የሌላ ብሔሮች ከአማራ ጋር ታክቲክ አላይንስ መፍጠር ይችላሉ ድምጽ መሆን ይችላሉ አይ አክሴፕት ዩ እነዚህን እኔ አክሴፕት አደርጋለሁ ግን አማራ ሳይሆኑ እዚህ ጋር አማራ ልጆች ራሱ ሴቶችን እንዴት እንደሚያዋርድ እጅ ከዚህ ምናምን እያለ እንደዚህ አይነቱን ነው ጆከር አማራ ነው አይደለም ትግሬ ነው ኦኬ ምናልባት ይውልሽ እህቴ አሁን ይሄ እንትን ውስጥ መግባት ስላልፈለኩ አይውልክ እንደ ቹቹ አሁን ቹቹ ለምሳሌ በአማራ ስም ለመሳደብ አማራ ነኝ ቹቹ ብሎ ከዛ አማራ ግን በአማራ ስም ለመሳደብ ነው ቹቹ አይውልክ ባይዘውኝ ቹቹ ዋንዴ እባክሽ ነው እቴ ቹቹ ይቅርታ አርጉልኝ ማን እንዳስወጣ ታላቅ አሁን ስም ጠርተን ከትርኪ ምርኪ መግባት ነው ነው ኮሆልዳን በተላይ ማለት ነው አሁን እዚህ ሶሻል ሚዲያ ያላችሁ አንቂነን ፖለቲካ ነው ምንተነት የምትሉት በግለሰብ እንደዚህ የምታወሩ ከሆነ እናስወጣቸዋለን ሴቶች ሌሎች ግን አክቲቪስት ያሉናችሁ ፖለቲካን በየቀኑ የማታራምዱ ግለሰብ አማራ ከሆናችሁ ለማዳመጥና ለመስማት እኛ መሪዎቻችሁ እኛ እንመራለን ብለን የመጣ ነው እናነቃለን ብለን የመጣ ነው ፔሽን ሆነን ማዳመጥ አለብን አዳመጣቸዋለሁ ግን አሁን ለምሳሌ ዳንኤል ወይም አማራ ኪላ ወይም አማኑኤል ወይም ማሐረግ እዚህ ጋር መጥቶ የሰው ስም እየጠራ የሚናገር ከሆነ ያንን ሰው ያስገብጨ መረጃ አምጣና እዚሁ እንፈጽመው ነው እንጂ እንደዚህ አልፈልግም ካሁን በኋላ እንደዚህ አይ አይጠቅምም ግን ማሐረግ አማራ ነው ይላል የሰፈር ወሬ ነው ይዘይ የሰፈር ወሬ አንፈልግም ግን ይወል ኦኬ ለአማራ ኪላ እንዳሳባለኝ አለ አደ ለአማራ ኪላ አለ
ኦኬ እኔ አሁን አንድ ቀን አስታውሳለሁ ከአማሮች ጋር ገብተህ ዲቤት እያረጋችሁ በትክክለኛ በእውቀት እየተነጋገራችሁ አንተ ነጥብ ለማስጣል ርቀው የሄዱ ነበረ። አንተ ወደፊት የሚመጣውን ፖለቲካ ስታስረዳቸው እነሱ ይወርዱ ነበርና አሁን አንተ እኔ እንደ ማስጠንቀቂያና አንተን የመምከር ብቃት ባይኖረኝም እንዳንድ ነገር ምነግረህ አማራ ሊቃን ችግር የእውቀት ችግር የለብንም ከብዛታችን አንጻር። ይህ ሪያሊቲ ነው። አዋቂ ሞልቷል እስከ ጥግ ድረስ። በዛ ላይ ብዛትም ስላለብን ሀሳብ የተከፋፈለ ሀሳብ አለና ኦንላይን ላይ ያላችሁ የፖለቲካ እውቀት ያላችሁ ኡሪ በለው ማን በለው ገለመሌ በለው እንደናንተ እዮዳብና አንታው ለምሳሌ ነጥራችሁ ወጣችሁ የአንድነት ፖለቲካ ቢመጣ የመጣብንን እንደ አማራ የመጣብንን ነገር የማክሸፉ ፓወር ይኖረናል። ለምሳሌ እዮዳብ አሁን የመጣበትን መንገድ እየው ዋን አማራ 100% እየደገፋችሁ አይደለም። ከእናንተ በጣም የደግፈው ብዙ ነገር አለ፣ ማይደግፈውም ሊኖር ይችላል። ግን በአንድነት ቁሟል። በአንድነት ቁሟል። ለምን? አንድነት ነው መጨረሻ አሸናፊ የሚያደርገን አንድነት ስለሆነ። መከፋፈል ዙሮ ዙሮ ውድቀት ነው የሚያመጣ። እና አንተ ከታሪክ አንጻር ከእውቀት አንጻር ከፖለቲካ ትንታኔ አንጻር እውቀት ስላለህ አንዳንዴ እዚህ ቤት መጥተው ድቤት ሲያደርጉ ነጥብ የመጣጣል ሳይሆን በሀሳብ የማሸነፍ በቃ ሀሳብ የማሸነፍ እኔ አሁን በፊት አንተ ድቤት ስታደርግ ነጥብ ሊያደርጉት የሄዱበት መንገድ የሚለጥፉት ታልጋ በቃ እውቀት ዘስት በጣ አንተ እንትን አንተ እንደነህ ታልጋ መለጠፍ አማራ ሰጪ ይሆናሉ እነሺ ይሆናሉ። እና አንተ ደግሞ ልክ በእነሱ መልክ ወርደህ አላየውህም፣ ግን እንዳትወርድ ጥንቃቄ አድርገህ የአንድነት ፖለቲካ እዮዳብ አሁን የመጣበት መንገድ ለአማራ በጣም ጠቃሚ ነው። ዳሴት በጣም ጠቃሚ ነው። በጣም ሶሪ፣ በጣም አንድነታችን የሚያመጣ ነው። እና ከዚህ አንጻር አንተ የምትመልስልኝ በዚህ ዙሪያ እዮዳብ በመጣበት መንገድ ምን አስተያየት አለ? እንዴት ነው በእንደዚህ አይነት መልኩ አይደለም ወይ ልናሸንፈው ምንችል? እዚህ ላይ እንድጨምርበት ትክክል ነው። አንዱ እሱ ነው ሳለው። እኔ ደግሞ ትንሽ እንድታብራር ፈልገው እንደናንተ አትሊስት አማራን የሚጠቅሙ ቀርጸው ምነው መምጣታቸው ግዴታ እንደ አማራ መሆን የለባቸውም። ግን እንደናንተ በግለሰብም ሆነ በግሩፕም ሆነ ቀርጾ ክሊር የሆነ የአማራ ታጋይነን የሚሉ ከሆነ ለአማራ አንቂነን የሚሉ ከሆነ ቀርጸው ይዘው ከመጡ አብረ እየሰራ በምትግባባው መሄድ አለብን ብለህ ታምናለህ አይደል? ምንም ችግር የለው። ቲምወርክ ይዘ መስት ባይዘ ለመውረድ ግን ላልከው ያው ምን አለ መሰለ፣ አንድ የምትወርደው ምክንያት ካለህ ብቻ ነው። ምን የምታተርፈው ነገር ሲኖር፣ ለህዝብ የሚጠቅም ነገር ሲኖር። አሁን እዚህ ችግሩ ከዋና አማራ እርስ በርሱ ሲጋጭ ሰው አይቶ የሚያቅም አይመስለኝም። የለም ኢቨን በጣም ነው የምንከባበረው። አንዱ ሲያወራ አንዱን በጣም ቁጭ ብሎ ነው የሚያደምጠው ምናምን። አሁን አብሮ ለመስራት ራሱ አንደኛው አንድ ናቸው ወይ እርስ በርስ ሲፋጁ ነው የሚውሉት። በአንድ ሳምንት ሁሌ ጸቡ ማክሰኞ ይጀምራል፣ ሮብ ሐሙስ ይቀጠላል፣ አርብ የሆነ ሰው ያቀዘቅዘዋል፣ ቅዳሜና እሁድ እርቅ አለ፣ ሰኞ ያው ላሽ ይባላል፣ ማክሰኞ ድጋሚ ይጀምራል። እዚህ አይነት ስራ ፈቶ እርስ በርስ ሲታረቅ ሲጣላ ምናምን ድራማ አጀንዳ የላቸውም። አብዛኛውን በዚህ አራት ወር ውስጥ ሁሉም የዋና አማራ አጀንዳዎች ናቸው። ራኔትር አንደኛው ህገ መንግስቱ ነው፣ ሁለተኛው የብአዴን ነው፣ ሶስተኛው የቱለማ ነው። እኛ ያነሳነውን እኛን ቻሌንጅ በማድረግ ነው የነበረው። ከዛ ውጭ አጀንዳ ያለው ሰው የለም። አጀንዳ የሌላቸው ምክንያቱ ምንድን ነው? ረጅም ጊዜ ታግለዋል፣ እዚህ ትግል ውስጥ ቆይቷል። ፌልድ ተሸንፈዋል። ሁሉም ትግል ላይ ኢትዮጵያዊ ሆኖ ሞክረውታል። ያ አሁን ተዘጋ፣ ኢትዮጵያዊ መስኮት አለቀ፣ በቃ ማንም አይቀበሉም። ስለዚህ አማራ ሆኖ መጥተዋል። እዛም ተሸናፊ ናቸው። በዚህኛውም ትግል ውስጥ ከፊት ብታስቀምጣቸው ይሸንፋሉ። ትናንት ያሸነፏቸው ሰዎች ዛሬም ያሸንፏቸዋል። ትናንት የትግሬ ብሔርተኝነት አሸንፏቸዋል። ትናንት የኦሮሞ ብሔርተኝነት አሸንፏቸው ኦሮማራ ቀድሞ የተሻለ ስልጣን ይዟል። ዛሬ ያለው የኦሮሞ ብሔርተኝነት ያሸንፏቸዋል። የታጠቁት ትጥቅ በቂ አይደለም። አሁን ከእንደ አማራ ጋር የሚጋጩበት ምክንያት እሱ ነው። እኛ ደግሞ የታጠቅ ነው ፒውርሊ ፌዴራሊስት ኢንቴንት ያለው ምናምን ነው። ኢስ ቶታሊ ኒው እና ያ ነው ምን ይባላል፣ ከላይ ወፍን ማውረድ ካልቻልክ ያው ድንጋይ ነው የምትወረውርበት ከፍ ብሎ ስለሚበርና ያ አይነት ግንኙነት ነው ያለው። ሌላው የአማራው ትግል ዲፍረንሱ ከትግራይና ከኦሮሞ፣ የኦሮሞ ለምሳሌ ጠላቴ ነፍጠኛ ነው ብሎ ኤክስተርናል ነው፣ ከኦሮሞዎች ውጭ ነው ጠላቱ የተቀመጠው። የትግሬም እንደዛው። የአማራ ግን ጠላት ውስጣችን አለ፣ ዊች ኢዝ ብአዴን።
ሶ የግዴታ ከብአዴን ጋር ስትዋጋ ለምሳሌ ቲፒኤልኤፍን ብትሰድብ እዚህ ትግሬዎች ይወጡና ይሰድበዋል። ኦፒዲዮን ብትሰድብ ኦሮሞዎች መጥተው ይሰድበዋል። ብአዴንም ብትሰድብ አማሮች ነው የሚሰዱ የብአዴን ደጋፊዎች። ሶ እዚህ የምታየው ገጭ ገጭ ግጥሚያው ግዴታ ነው። መሸናነፍ አለብን። ግን አማራ ኪላ ይቅርታ ስላቋረጥኩ አንድ አማራ ብላችሁ ተደራጅታችሁ ትሬን ተደረጋችሁ ስትነጋገሩ የሚጠባበቃችሁ የመጣችሁ እናንተ መርሃ ግብር ስላላችሁ ነው። መርሃ ግብር ያለው ግንኙነት ያለው ኦርጋኒዜሽን የሆነ ስትራክቸራይዝ የሆነ ሁለት ዓመት ከዛ በፊት ምን እንደነበራችሁ ሁሉም የየራሱ ያው የተማረ ምናምን እንደሆነ ትንሽ ትገነዘባለን ስላላችሁ በዛ ስለምትንቀሳቀሱ ህግና ድንግጋት ስላላችሁ ትንቀሳቀሳላችሁ ዊችስ ጥሩ ነው። ሌሎች ግን እንደዚህ አይነት ነገር የላችሁም። እንዳልከው በግለሰብ ደረጃ ሶሻል ሚዲያ መድረክ ከፍተ የምትፈምስበት አዋቂን በመተቸት አዋቂ የምትባልበት ዘመን ያለ ነው። አዋቂን በመተቸት ሌላ ሰው የሚያራምደውን አይዲዮሎጂ በማራመድ በመተንተን በመናገር ሰውን በማብጠልጠል በመሳደብ እውቅና የሚሰጥበት ዘመን ነው። ሶ ገና ብሔርተኝነት ደግሞ ለአማራ አዲስ ነው። እናንተ እንደዛ የሆናችሁበት ምክንያት እንዳልከው አንተም ዘረ ያዕቆብም አበፋኖም ሌላ የሚባሉትም ሲገቡ ተጠባብቃችሁ ታወራላችሁ። ምን መናገር እንዳለባችሁ ታውቃላችሁ። ሚስጥር አትዘረግፉም። በስሜት ብትገፉ የኦርጋኒዜሽናችሁን ካራክተር ወይም ደግሞ እንትን ምንድን ነው ዲግኒቲ የሚያሰድብ ነገር አታደርጉም። ኦፍኮርስ ከሌላ ከኦሮሞም ጋር ከትግሬም ጋር ድቤት በምታደርጉበት ጊዜ በስድብ ሳይሆን ስለ አማራ ታሪክ መልካም በመናገር ምን በማለት ብዙዎችን ይቀየማሉ። ሰው እኮ በስድብ ብቻ ለሚቀየመው ሰውም በስድብ ብቻ ለምታሸንፈው እኔ በሁሉም በዛ መንገድ ስለሚሄድ ማለት ነው። ያን ታደርጋላችሁ። ጎበዞች፣ ብራቮ ለእንትኖች ናቸው። ትሬል ብሌዘር ናችሁ። ዩ ጋይዝ አር ትሬል ብሌዘር ኦፍ አማራ ብሔርተኝነት ሶሻል ሚዲያ ላይ ሶፋር። መሬት ላይ ምን ያህል እርቀት እንዳላችሁ ምን እንዳላችሁ ስን አናውቅም። ወደፊት ሁለት ዓመት በአሁን አለንበት ሶሻል ሚዲያ አትሞስፌር ዘ ሎንግ ታይም ሁለት ዓመት ግን ሌሎች አስር ዓመት የታገሉ አሉ። እንዳልከው አስር ዓመት ሲታገሉ ወይ የግንቦት ሰባት ደጋፊ ነበሩ ወይ ደግሞ የባልደራስ ደጋፊ ነበሩ፣ የከሌ ደጋፊ ነበሩ እያሉ ዝም ብለው በግለሰብ ደረጃ ሲሯሯጡ ነበሩ። እንደምታውቀው አሁን ያለንበት ዘመን ኢትዮጵያ ፖለቲከኛ ከሶሻል ሚዲያ መጥቶ ከተሳዳቢ ጋር ቁጭ ብሎ የሚያወራበት ዘመን ነው። አርቲስት የምትለው የምታከብረው አርቲስት ብለ ጀግና አርቲስት የምትለው በጣም ዝም ብለ በቃ በጣም ባለጌ ከሆነ ተራ አክቲቪስት ጋር ቁጭ ብሎ የሚገናኝበት ጊዜ ነው። ይህ ሶሻል ሚዲያው አናንቆታል ህዝቡን። አዋቂው እና አላዋቂው፣ ሀብታሙ ድሃው፣ እከካሙ ፎከታሙ፣ ነፍጣሙ ነፍጠኛው፣ ልጋጋሙ ላጫሙ የሚገናኝበት መድረኩ ነው። መድረኩ ሁሉን ዘርጥጦታል። ለራሱ ክብር ያለው ሰው ገባ። አሁን ልደቱ አያሌውን እናንተ ጋር ሲወያ አይቼዋለሁ። ልደቱ አያሌው ነገ ከነገ ወዲያ ከነ መሐረግና ከነ ጆገር ጋር ቁጭ ካለ በቃም ትንቀዋለ። ገባ ትንቀዋለ። ለምን አሁን እነ ጆከርን እነ መሐረግን እየናኩኝ አይደለም፣ ግን በልደቱ አያሌው ደረጃ ወይም በማናት እቺ የሆነች ሴት ማናት ዶክተር ማን ነው የምትባል ብዙ ታዝቤያለሁ። ይቅርታ አድርግልኝ ዶክተር የምትላቸው ኢቨን ጀነራል ማሞ እኮ ከነ ጆከር ጋር ቁጭ ብሏል። ጀነራል ማሞ ተፈራ በሶሻል ሚዲያ እኮ መጥቶ ከነ ራስ ጎልድ ጋር እኮ ቁጭ ብሏል። ስለዚህ ምንድን ነው ያለንበት ሰናይት የምትባለዋ ሌሎች እባካችሁን እርዱኝ። ዶክተር ሰናይት ምናምን የሚባል ብዙ አይቻለሁ። በቃ የማፍርበት እና ጥፋቱ ምንድን ነው እዚህ ሶሻል ሚዲያ ያለው ተሳዳቢ ባለጌው መሬት ላይ ካለው ዶክተር ምናምን በልጧል በልጧል። ምክንያቱም እነዛ ራሳቸውን ዝቅ አድርገው ረዳ ከተናቃየት ከማዛ ግዳይ ጋር ማዛ ግዳይ የምትባል እንግዲህ በቲክቶክ ለትግራይ ስትሯሯጥ ነበር ቁጭ ብላ በቃ እንትን ብሏል። እዚህ ቲክቶክ ላይ ፌስቡክ ላይ ዩቱብ ላይ ይቅርታ ስም ከጠራው በነጌ ትባል እኔ ቤት ስም እጠራለሁ። ይቅርታ አድርጉልኝ ስጠራ ግን ለነጌ ትባልም መማር በየቦታው ተጋብዛ መልካም ተብላ የሚዞሩ ማህበረሰብ ነው። ሶ ዶንት ዩ ቲንክ
እናንተ አማራ ኪላ እናንተ የምትራመዱ ጥሩ ነው እንትላለሁ ስትራት እንትላለሁ ግን እነዚህ ሰዎች መሪ ስላጡ ግዜ ያስፈልጋል እነሱን መገልበጥ because የሚጠቅሙ ሰዎች አሉ የሚጠቅሙ ሶሻል ሚዲያ ላይም ሆነ ትግል ላይም ሆነ ምን ላይም ሆነ የሚጠቅሙና እነዚህን ቀስ አድርጎ ግዜ በማጥፋት ሳይሆን ሳይድሊ አሁን አንተ ላትሆን ትችላለህ አሁን አንድ አማራ ውስጥ አንተ መክሪት ሌላ ነው አሁን እኔ ግን አሁን ደዮዳ በእኔ አሁን እቅዴም እንደው ታቃለ አማራውን ሁሉም በመክሊቱ እንዲንቀሳቀስና ለማግባባት እንጂ የሆነ ገባ ለማግባባት ሲሄድ አንተን አምጥቼ አንተ በሚገባ መንገድ አንተን አስገብቼ አንተ ተምጠቅመውን አማራውን አንደኛ ለእናንተ የሚያስፈልገው ነገር ወደር አማራው እንዲያዳምጥ ነው እንዲሰማ ነው ብዙ እንዲያዳምጥ እንዲሰማና እንዲለወጥ ነው አንተን እናመጣለን ከሌሎችም ደግሞ ልናመጣ እንችላለን እኔ ነው ማለት እኔ ፐርሰናል እንደዚህ አይነት ሰዎች ያስፈልጋሉ አንተ እንዳልከው ኦፍ ኮርስ ዊ ኒድ አንተ ነገ ቁጭ ብለህ ብትሰራደብ ያው ተበላን ማለት ነው ክብራቸውን እየጠበቁ አይደለም ኢትዮጵያ ውስጥ ያሉት ጀግኖች የሚባሉት ዶክተር የሚባሉት ፕሮፌሰር የሚባሉት ክብራቸውን እየጠበቁ አይደለም እናንተ ክብራችሁን መጠበቃችሁ ደስ ይለኛል አለመመላለሳችሁ ደስ ይለኛል ግን ሌሎች መክሊታችን ሌሎች ደግሞ እንደኔ ያሉ ሰዎች መጣው ደግሞ አንድ ማረግ አለባችሁ ብለ ታስባለ ይሄ የማን የኔ አይነት ሰው ስራ ነው ትላለ ወይስ እንደዚህ አይነት ሰሪ አማራዎች መፈጠር አለባቸው ወይስ የለባቸው ትክክል ባይ ዘ ወይ ያ ነው መክሊት በቃ ሲምፕሊ እሱ ነው እሱ ጋር ነው ሁሉ ነገር ያለው ሰው ፖለቲከኛ ሰው ለምሳሌ ጃዋር ከሰራው ይልቅ ኦሮሞ ላይ የኦሮ ስፔሻል ኦሮሞ በኮንፊደንስ ወደ አዲስ አበባ እንዲሄድ ያደረገው ሀጫሉ ነው አርቲስቶች ምናምን እነሱ ናቸው የሚቀሩት ትልቁን ስራ የሚሰሩት አንድነት የሚሰሩት ማለት ነው ፖለቲከኛ ስትራቴጂስት ነው ምንም ሌላ አይደለም ስትራቴጂስት ማለት መንገዱን ሮድ ማፑን ይነድፋል አካሄዱን ያያል የጠላትን ክፍተት ያያል ጠላትን መምቻውን ይዘረጋል ትመታል ለዚህ ሁሉ ግን ሰራዊት ያስፈልጋል ያ ሰራዊት ግን የሚሰበሰበው እንግዲህ በየትኛውም ትግል ሁሉም ብሔር ላይ ባለ ወደ አማራውን ብትመጣ አርቲስቱ ገጣሚው ከአርት ጋር ግንኙነት ያለው ነው የሚሰበስበው አይደል ካልሆነ እምነት አባቶች ነው የሚሰበስቡት አሁንኛ እንግዲህ በቤተ ክርስቲያን ወይ በመስጂድ መሰብሰብ አንችልም ማህበረሰቡን ሶ በቃ ያለው ሁለተኛው ዌፐን እንትን ነው ጥበብ ነው ለምሳሌ ቴዲ አፍሮ ሰው ምን ይያለ ሳር ያለመልማል የሚል አንድ ቨርስ ያላት ዘፈን ዘፈነና በጣም ትልቅ ሴንሴሽናል ነበረች ኢቨን ፖለቲከኞች ፓርላማ ላይ ተጠቅመዋታል ያ ማለት ከፖለቲከኞች በላይ ሐሳቡ ፓወርፉል ነበር ማለት ቴዎድሮስ ካሳሁን በከህዋት ጋር በነበረው ትግል ለምሳሌ 17 መርፌ የሚለው ጃስ ተሰራያል ምናምን ትልቅ አቅም ነበር ሶ እንደዚህ ይሄ ተሰጥቶ ያለው የሚሰበስበው እሱ ነው እና ትልቅ ሮል አለው አሁን ለኛ ያስቸግራል because ኦሬዲኛ መስመር አለን የትግል መስመርና በዛ ከዛ አንድ ኢንችም መውጣት አትፈልግም because ውጤት ያስጥላል እና አምብሬላ መሆን አትችልም ሁሉ ሰው ተመሰሳይ አቋም ላይ አታመጣው በጣም ከባድ ነው ባይ ዘ ወይ እነ ሌኒን 4 ሚሊዮን ሰው ጨፍጭፈው ነው አንድ አይነት ማህበረሰብ ይፈጠራል አርት ግን ቢዩቲው ምንድን ነው በቃ በአጭር ጊዜ ውስጥ ማህበረሰቡን በሰላም በፍቅር ይሰበስብልሃል እና ጥሩ ሀሳብ በጣም መልካም ሀሳብ ነው ይሄ ነው መክሊትም ማለት መክሊትም ማወቅ እና አሁን አፕሪሺየት ይህን ማስተማር አለብን ትክክል ነው አሁን እኔ የመጣሁት ለዛ ነው እኔ እንዳልኩ ማለት ነው አሁን አንተ የተናገር ሰው ቀድም ይከፈል የነበረኝ ላኬላና ለሞጣት ፍልጌ ነው እንዴ ማለት ደጁ ነው ታገኛለ ፍሬንድ ነን ደጁ እሺ እኔ አሁን የማይገባኝ ነገር ምንድነው አንድ አማራ የሚባለው አንደኛ አባሎች ምን እንደሆነ አባሎችን ስለ አባሎቹ ምንነት የምናቀው ነገር የለንም አሁን እዚህ ጋር ምን ያው ሶሻል ሚዲያ ላይ ስለሚታገዱበት ስልት ስለ አርቱ ስለ ስልት እንዴት አድርገን እንደምንታገል ኮንስቲቱሽን እንዴት እንደምንቀየር ምናምን ነው ብዙ ጊዜ እንትን ይባለው ግን እነዚህ ሰዎች ምድር ላይ አንድ የሰሩት ስራ የላቸውም በእውነት ከሆነ እንደገና ደግሞ እኔ ዮሴፍን አምነዋለሁ ዮሴፍ እስራኤል ደምሮ የነበረ ልጅ አወቀው ይሁዳ ከድሮ ጀምሮ የሚታገል በጣም ሆነስት ልጅ ነው በጣም ይሄ ጎፈንድሚ የሚበላ ምናምን ሰው አይደለም እንደዚሁ በቃ አምነዋለሁ በጣም ትግስት ያለው ሰው እስራኤል አሁን ካናዳ ነው ያለው እና እሱ ብዙ አኩዚሽን አምጥቷል በዚህ
وانا مارا لاي بزوين تياكي وچين يا متو بونو تكونه ما لسه بس ما كلام يا عمري اندي مل لسونه يعني تياكي ثر بس بس هون دهيت انيا ما منا ساتنا لي بس اي زوجي اما عند مارا انا من بس يا زري هيك ومن عم بارس ليو تشين تي مو تشين بوري انا من زيكا سلوارا لا من ولا تشين بقول منو نو على بوم من دنو مري لا يسر روس راس من دنو قدم من داركو مري درس يلو يسر روس راس من دنو ويس سمبلو بلان اركو كتشلو دي بيس نميارا كتزي كالدات ويانو كا አሁን ገብተን ስለሆነ ሐሳብ ያወራል እዚህ ጋር የሆነ ሰው ተቀደመ ምን ያማራ ኪላ ተናድጆ ወጣውት ለምንዶ ታቃለ የገባውተኝ ስለኔ ልጠየቅ አይደለም ወም ደሞ ስለኔ ከሆነ አማራ አንድ አማራ መሆነ የፈለገ ሰው ኢንቫይት አድርጎኝ ይጠይቀኝ መረጃ ይዞ ይሄን አድርጋል ይያለ ከጠየቀኝ ለመመለስ በሰራውት የኔ ባተው የሰራውት ቪዲዮ ሁሉ ዲሊት አድርጌው አላቅም አለ በሰራውት ነገር ባደረኩት ነገር መድረክ አዘጋጅቶ እንጂ በየገባውበት በየቤቱ ሌላ ነገር ያወራል እነዚህን ግለሰቦችን እኔ ማለት የሚደረግ እኮ ነው በገባውበት ነው ያማራ ትግል ቆይቼ ገባው አሁን ስገባ አይ ዶንት ኬር ቢዬ ማለት ነው የፈለገ ነገር ቢሉ የምታገለው ለኔ ወይም ለሶሻል ሚዲያ ላይ አሉ ሳይሆን እኔ ነግራቸዋለሁ ምንም ጥቅም አላገኝበትም ልጆቼ ሚስቴ ዘርማን ዘሬ ቋንዴ ስለሆነ በገባንበት ሁሉ ግዜ እከሌ ቆይ እንደዚህ ነው እከሌ አላምንም ይያልን ኮንቨርሴሽኑ ሁሌ ምን ግለሰባዊ ይሆናል እንደ እንትን ከሆነ ደጁ እንደንተን ከሆነ አንድ አማራን ጥያቄያለን የምትሉ ሰዎች ካላችሁ በመጀመሪያ ምን ታረጋላችሁ ጥያቄያችሁን እንዳለ ላኩልኝና በቀመራ እንትን ባለው ስርዓት ባለው አምጥተን ወንጀላቸውንም የምትታያቸውንም ያው ግዴታ አማራ ስለሆኑ ያማራ እንቁ ስለሆኑ አሁን እነሱ በሶሻል ሚዲያ ላይ አትሊስት ላለፈው 6 ወር ሳውቃቸው 8 ወር 6 ወር ምናምን እናማቃቸው ከዛ በፊት አላቃቸው እኔ ግን አለፈው 6 ወር አንድ ነገር የተቀበልኩት ምንድነው እነዚህ ልጆች አማራዎች ናቸው ለአማራ ይታገላሉ የሚጠቅማ መላከክት አላቸው የምስማማ ብዙ ነገር አለ ብዬ እነሱ ቤትም እየገባው አቤቴም እያመጣው እንወያያለን ተጨቃጭቀንም እናውቃለን ተከራክረንም እናውቃለን ፈተናም ፈተኛቸዋለሁ እኔ በራሴ እኔ ሁሉም በማረግበት የሆነ ነገር ማረግየ ምናምን ብዙ በጣም መልካም ነገር አይቸባቸዋለሁ ግን መረጃለን እነዚህ ሰዎች እንዲህ ናቸው ምናምን የምትሉ ከሆነ በየቤቱ እየገቡ በየሁሉ የምትወርዱላችሁ